ሰላም የአሚ የአካዳሚ ቤተሰቦች እንደምን ቆያችሁ? ቆይታ ጥሩ እንደነበረ ተስፋ አደርጋለሁ። ዛሬ ደግሞ በሎጂክ ቻፕተር 2 ፓርት 2 ተመልሻለሁ። ባለፈው ሌሰናችን ላይ እንዳየነው ስለ አርጊውመንት አይተናል። ሎጂክ ምንድነው የሚለውን አይተናል። ስለ ፕሬሚስ፣ ኮንክሉዥን፣ ቴክኒክስ ኦፍ ሪኮግናይዚንግ አርጊውመንታቲቭ ፓሴጅ፣ ቴክኒክስ ኦፍ ሪኮግናይዚንግ ፕሬሚስ ኤንድ ኮንክሉዥን የሚሉትን ኮንቴንቶች እንዳለ ከቨር አድርገናል። ዛሬ ደግሞ የቀሩትን ኮንቴንቶች እንሸፍናለን። ሶ የዛሬው ኮንቴንታችን የመጀመሪያው ክፍል የሚሆነው ታይፕስ ኦፍ አርጊውመንት ነው። ምን አይነት የአርጊውመንት ታይፖች አሉ የሚለው እናያለን። ሜን የሚባሉት ሁለቱ የአርጊውመንት አይነቶች ዲደክቲቭ እና ኢንደክቲቭ ወይም ዲደክሽን እና ኢንደክሽን አርጊውመንት ታይፕ ናቸው። based on the nature of reasoning arguments divided into two, probabilistic reasoning and absolute reasoning ማለት ነው። እነዚህ ዲደክቲቭ እና ኢንደክቲቭ የምንላቸው በፕሮባቢሊስቲክ በሆነ ሪዝኒንግ እና አብሶሉት በሆነ ሪዝኒንግ ላይ ተመስርተን ነው ዲደክቲቭ ኢንደክቲቭ ብለን የምንለያቸው ማለት ነው። a passage which expresses probabilistic reasoning is inductive argument, and a passage which expresses deductive argument or an absolute reasoning is a deductive argument ማለት ነው። ዲደክቲቭ አርጊውመንት የምንለው አብሶሉት በሆነ ሪዝኒንግ ላይ ተመስርቶ የሚሰራ ኮንስትራክት የሚደረግ አርጊውመንት ነው ማለት ነው። so a deductive argument is an argument in which the arguer claims that it's impossible for the conclusion to be false given that the premises are true. የፕሬሚሶቹ ትሩ እንደሆኑ አስዩም ካደረግን ኮንክሉዥኑ ፎልስ መሆን አይችልም ማለት ነው በጭራሽ። with an absolute certainty ነው ማለት ነው አሰርት የምናደርገው ኮንክሉዥኑ። so ይሄ የዲደክቲቭ አርጊውመንት አይነት ነው ማለት ነው። in such arguments the conclusion is claimed to follow necessarily from the premises, necessarily ወይም strictly ከፕሬሚሶቹ ላይ ተመስርቶ ነው ማለት ነው እውነትነት የሚኖረው። so በሌላው ደግሞ an inductive argument is an argument in which the arguer claims that it's improbable that the conclusion be false given the premises are true. In this argument the conclusion is claimed to follow only probably from the premises. ቅድም እንዳልነው ኢንደክቲቭ ሲሆን ደግሞ አርጊውመንቱ በፕሮባቢሊቲ ላይ ተመስርቶ ነው ኮንክሉዥኑ እውነት ነው ብለን አስዩም እናደርገው ማለት ነው። ሶ ስትሪክትሊ ላይሆን ይችላል። ኮንክሉዥኑ የተወሰነ ከፕሬሚሶቹ ላይ ካለው ሪዝኒንግ የተወሰነ አለፍ ብሎ ኮንክሉድ ሊያደርግ ይችላል ማለት ነው አርጊው የሚያደርገው ሰው። ፕሬሚሱ ሙሉ ለሙሉ ሳይሆን ከፕሬሚሶቹ የተወሰነ አለፍ ብሎ የተወሰነ ፕሬዲክሽን ሊሆን ይችላል። የተለያዩ አሉ የኢንደክቲቭ አርጊውመንት አይነቶች። እነሱን ተጠቅሞ ከፕሬሚሱ ባለፈ የተወሰነ አለፍ ብሎ ኮንክሉድ ሊያደርግ ይችላል ማለት ነው። እና ልዩነታቸው ይሄ ነው የዲደክቲቭ እና የኢንደክቲቭ አርጊውመንት ልዩነት ማለት ነው። ለምሳሌ አሁን እዚህ ጋር እንደምናየው ምሳሌ red fox are similar to dogs ይላል። dogs serves as pets, thus probably red fox might serve as pets. you see አሁን ሬድ ፎክሶች ከውሾች ጋር የሚመሳሰል ነገር አላቸው። ውሾች ደግሞ እንደ ቤት እንስሳነት ያገለግላሉ። ስለዚህ ፕሮባብሊ አሁን ኢንዲኬተር ወርዱንም በዛው እያያችሁ ፕሮባብሊ ሬድ ፎክስ ማይት ሰርቭ አስ ፔትስ ሊሆን ይችላል። ይሄ አናሎጂ የምንለው አይነት እንትን ነው። ኢንደክቲቭ አርጊውመንት አይነት ነው። አናሎጂን ተጠቅሞ ነው እዚህ ጋር ኮንስትራክት ያደረገው። ስለዚህ ፕሮባብሊ ነው ላይሆንም ላይሆንም ይችላል ማለት ነው፣ ግን የመሆን እድል አለው ነው። ሶ ይሄ ነው። ሌላው ሁለተኛው ምሳሌ ስናየው ሬድ ፎክስ are members of dog family, all dog families are carnivores, consequently it's necessary true that the red fox are carnivores. ይሄኛው ደግሞ እንደምታዩት የዲደክቲቭ አርጊውመንት ምሳሌ ነው ማለት ነው። ሬድ ፎክስ የምንላቸው የዶግ ፋሚሊ ሜምበሮች ናቸው። this is a fact ነው። ኢንፈረንሺያልም ፋክቹዋል ክሌሙም ልክ ነው። all dog families are carnivores ናቸው። so consequently ሬድ ፎክስ are carnivores ናቸው ማለት ነው። so ይሄ ስትሪክትሊ ነው ፎሎ የሚያደርገው ከፕሬሚሱ ኮንክሉዥኑ። እንደምታዩትም consequently necessarily የሚሉ እንትን ወርዶች አሉት፣ ኢንዲኬተር ወርዶች አሉት ማለት ነው። this is a deductive argument ማለት ነው። so how do we identify inductive argument from deductive argument? እንዴት ነው የምንለያቸው? ከዚህ በፊት ባለው ሌሰን ላይ አይተናል ፕሬሚስን ከኮንክሉዥን፣ አርጊውመንታቲቭን ከነን አርጊውመንታቲቭ እንዴት እንደምንለይ። አሁን ደግሞ ኢንደክቲቭ አርጊውመንትን ከዲደክቲቭ አርጊውመንት እንዴት ነው የምንለየው የሚለውን እናያለን ማለት ነው። so
The distinction between inductive and deductive argument lies in the strength of an argument's inferential claim. In other words, the distinction lies in how strongly the conclusion is claimed to follow from the premises. የኢንፈረንሻል ክሌሙ ስትሪንግዝ ነው ማለት ነው የሚለየው ኢንደክቲቭን ከዲደክቲቭ። ምን ማለት ነው? ኢንፈረንሻል ክሌሙ ስትሪክት ከሆነ አብሶሉትሊ ስትሮንግ ከሆነ ዳስ ዲደክቲቭ አርጊመንት። ነገር ግን ዊዝ ፕሮባቢሊቲ ነት ነሰሰርሊ ስትሪክት ወይም አብሶሉት ካልሆነ ደግሞ ፕሮባቢሊቲ ከሆነ that's inductive ማለት ነው። በዛ መንገድ ነው የምንለየው። So there are three criteria that influence our decision whether a certain argument is inductive or deductive ማለት ነው። አንድ አርጊመንት ኢንደክቲቭ ነው ዲደክቲቭ ነው ብለን የምንለይባቸው ክራይቴሪያዎች ይኖራሉ። አንድ ሶስት ክራይቴሪያዎች። የመጀመሪያው the occurrence of special indicator words ነው። ምንድነው ይሄ? ሌሎች እንትኖች ላይም ተጠቅመንበታል which is በጣም ኢዚ ሜተድ ነው። ኢንዲኬተር ወርዶችን አይተን በቀላሉ ኢንደክቲቭ ዲደክቲቭ ነው ብለን መለየት እንችላለን ማለት ነው። ምንድነው እነዚህ ኢንዲኬተር ወርዶች ራሳቸው ይለያሉ። ለፕሮባቢሊስቲክ ለሆነው ለኢንደክቲቭ እና ለዲደክቲቭ የምንጠቀምባቸው የየራሳቸው አሁን አብሶሉትሊ ነሰሰርሊ ምናምን የምንላቸው እነሱ የዲደክቲቭ ናቸው። ደግሞ ፕሮባብሊ ላይክሊ የምንላቸው ደግሞ የኢንደክቲቭ አርጊመንት ኢንዲኬተር ወርዶች ናቸው። እነዚህን አይተን መለየት እንችላለን ማለት ነው። አንደኛው ሜተድ እሱ ነው። ሁለተኛው ክራይቴሪያ እሱ ነው። ሁለተኛው ደግሞ the actual strength of the inferential link between premise and conclusion በፕሬሚሶቹ እና በኮንክሉዥኑ መካከል ያለው ኢንፈረንሻል ሊንክ በጣም ስትሮንግ ነሰሰርሊ ወይም ስትሪክትሊ ከሆነ ፎሎ የሚያደርጉት እሱ ዲደክቲቭ አርጊመንት ነው ማለት ነው። ነገር ግን ስትሬንግዙ ከአብሶሉት ከሆነ ትንሽ የወረደ ወይም በፕሮባቢሊስቲክ የሆነ ከሆነ እሱ ኢንደክቲቭ ነው ማለት ነው። ሶ በዚህ መንገድ መለየት እንችላለን። ሌላ ሶስተኛው ደግሞ the form or style of argumentation the arguer uses ይሄ ሌላው መለያችን ነው። ምንድነው ይሄ ፎርም ኦር ስታይል ኦፍ አርጊመንት የምንለው? ዲደክቲቭም ኢንደክቲቭም የየራሳቸው ፎርሞች አሏቸው የሚጠቀሙባቸው እና እነሱን አሁን ቀጥል እናያለን። ሶ እነሱን አይተን ካታጎራይዝ እናደርጋለን ማለት ነው። የዲደክቲቭ ውስጥ ካታጎራይዝ የሚደረግ አይነት ስታይል አርጊመንት ስታይል ከሆነ ዲደክቲቭ ይሆናል። ኦር ኢንደክቲቭ ውስጥ ካታጎራይዝ የሚደረግ ከሆነ ኢንደክቲቭ አርጊመንት ይሆናል ማለት ነው። ሶ እነሱን አሁን ቀጥል እናያለን። ሌላው አሁን ቀደም እንዳልኩት ይሄ የአንደኛ የመጀመሪያው occurrence of special indicator word ነው። ከምንለይባቸው ክራይቴሪያዎች different kinds of indicator words used to connect premise of inductive argument and premise of deductive argument የተለያየ አሉ። the following words commonly used to connect premise and conclusion in inductive arguments probably እነዚህ አሁን ኢንደክቲቭ ላይ የምንጠቀምባቸው ኢንዲኬተር ወርዶች ናቸው። probably, improbable, plausible, implausible, likely, unlikely, reasonable to conclude ምናምን እነዚህን ካየን which is inductive ማለት ነው። ቀጥሎ ደግሞ the following words commonly used to connect premise and conclusion in deductive argument necessarily ከሆነ absolutely, certainly, definitely እነዚህ ዲደክቲቭ አርጊመንት ላይ የምንጠቀማቸው ናቸው ማለት ነው። ሶ በዚህ እንለያለን። ሌላው ለምሳሌ ምሳሌዎች አሉ። አንዱ ለምሳሌዎች ለጊዜ ለመቆጠብ አንዱን እናያለን። the ras dashin is higher than Mount Gugu and Mount Gugu is higher than the Mount ጨርጨር it's definitely true that ras dashin is higher than Mount ጨርጨር። አሁን እዚህ ጋር ኢንዲኬተር ወርዱን በቀላሉ መለየት እንችላለን። definitely የምትለው ከላይ ምሳሌው ላይ ስላለች definitely የምትለው ኢንዲኬተር ወርድ እናገኛለን which is deductive ነው ማለት ነው። እናም ሙሉ አርጊመንቱንም ስታዩት that way ነው የሚያሳየን። ስለዚህ የዲደክቲቭ አርጊመንት እንደዚህ መለየት እንችላለን ማለት ነው። ሶ ሌላው the actual strength of the inferential link between premise and conclusion ነው። የኢንፈረንሻል ክሌም ስትሪንግዝም እንደዛው ይወስነዋል። አርጊመንቱ ዲደክቲቭ ነው ወይስ ኢንደክቲቭ ነው የሚለው ማለት ነው። if the conclusion actually does follow with strict necessity from the premise the argument is clearly deductive ማለት ነው። ቅድም እንዳልኩት with strict በሆነ necessity ከሆነ ፎሎ የሚያደርጉት ኮንክሉዥኑ ከፕሬሚሱ that's deductive ማለት ነው። in such an argument it's impossible for the premise to be true and the conclusion false በዚህ አርጊመንት ወይም በዲደክቲቭ አርጊመንት ጊዜ ፕሬሚሶቹ ትሩ ነው ብለን ክሌም ካደረግን ኮንክሉዥኑ በጭራሽ ፎልስ መሆን አይችልም ማለት ነው። ምንም ፕሮባቢሊቲ የለውም ማለት ነው። it's improbable for the conclusion to be false ማለት ነው። so the conclusion does not follow with strict necessity but does follow probably is often best to be considered the argument inductive ማለት ነው። ግን with absolutely ይልቅ ወይም necessarily strict ከሆነ ይልቅ በፕሮባብሊ ከሆነ ፎሎ የሚያደርጉት it is inductive ማለት ነው። እስቲ ምሳሌዎችን ስናይ all saleswomen are sociable
ጫልቱ is a saleswoman thus ጫልቱ is sociable ሁሉም ሴት ሴልስ የሽያጭ ሰራተኞች ሶሻብል ናቸው ተግባቢ ናቸው ብለን የምናስብ ከሆነ እና ጫልቱ ደግሞ ሴልስ ውመን ወይም የሽያጭ ሰራተኛ ከሆነች በቃ ጫልቱ ሶሻብል ማትሆንበት ምንም ምክንያት አይኖርም ማለት ነው ምንም ፕሮባቢሊቲ አይኖርም ማለት ነው so this is a deductive argument or this is factual claim እና differential claim ምናምን እሱ በኋላ ላይ እናየዋለን እንደዛ አይነት ኢሹዎች ሊኖሩ ይችላሉ ነገር ግን as ለመለየት ያህል ኢንደክቲቭ እና ዲደክቲቭን ይሄ በጣም ጥሩ ምሳሌ ነው ማለት ነው most saleswomen are sociable ይላል ሁለተኛው ምሳሌ ደግሞ ስናይ ጫልቱ is a saleswoman thus ጫልቱ is sociable እዚህ ጋር ደግሞ እንደምታዩት አሁን ኢንዲኬተር ወርዶቹን በዛው ያያችሁ የመጀመሪያው ዲደክቲቭ አርጊመንት ላይ all የምትል ኢንዲኬተር ወርድ አለች which is እንትን ነው ማለት ነው which is deductive ለመሆኑ ማሳያ ነው ማለት ነው እዚህ ጋር ደግሞ most የምትላለች which is as an indicator word most የምትለዋ ለኢንደክቲቭ ነው የምንጠቀምባት ማለት ነው ሌላው ደግሞ ኢንፈረንሻል ክሌሙን ስናይ strength of inferential claim ሊንኩን ስናይ most የሚለው ነገር which is probabilistic ነው ማለት ነው so strict necessity ስለሌለው ይሄ argument which is inductive ነው ብለን መለየት እንችላለን ማለት ነው ሌላው the form or style of an argument the arguer uses ቅድም እንዳልኩት ዲደክቲቭም ሆነ ኢንደክቲቭ የራሳቸው ፎርሞች ስታይሎች አሏቸው እነሱን አይተን መለየት እንችላለን occasionally an argument contains no indicator words and the conclusion does not follow either necessarily or probably from the premises in other words it does not follow at all ማለት ነው ይሄ ኢንዲኬተር ወርድ ላይ ነው ይችላል or follow ከፕሪሚሱ እና ኮንክሉዥኑ ፎሎ ላይ ያደርጉ ይችላሉ but ምንም እንትን ይሄ ለመለየት ሊከብደን ይችላል ማለት ነው ከዚህ በፊት ያሉት ሁለት ሜቶዶች ተጠቅመን ሌላ ሜቶድ ያስፈልገናል ማለት ነው so this situation points up the need for the third factor to be taken into account which is the character or form of the argumentation the arguer uses so እነዚህ ሁለት ሜቶዶች የማይሰሩልን ከሆነ ደግሞ ሶስተኛ ነገር ያስፈልገናል ማለት ነው ሜቶዶቹን ወይም ካራክተር or ፎርሙን አይተን መለየት እንድንችል ማለት ነው many arguments have a distinctive character or form that indicates that the premises are supposed to provide absolute support for the conclusion ስለዚህ ይሄ የዲደክቲቭ አይነት አርጊመንት ምሳሌ ነው ብዙ አርጊመንቶች strictly follow እንደሚያደርግ ኮንክሉዥኑ ከፕሪሚሱ የሚያሳየን ነገር አለ ማለት ነው እሱን እናያለን so deductive argument forms የምንላቸው an argument based on mathematics የመጀመሪያው አንደኛው deductive argument form an argument based on mathematics is an argument in which the conclusion depends on some purely arithmetic or geometric computation or measurement which is argument to mathematics ላይ ተመስርቶ either arithmetic ሊሆን ይችላል or geometric ላይ ተመስርቶ የሚዋቀር አይነት አርጊመንት ከሆነ which is deductive ነው ማለት ነው ምክንያቱም math is a law of nature ነው የሚቀየር አይነት ነገር አለ absolute strictly follow የሚያደርግ ነገር ነው ማለት ነው ኤግዛምፕል ስናይ because triangle A is congruent with triangle B and triangle A is isosceles it follows that triangle B is isosceles ማለት ነው አንድ አይነት ናቸው congruent ናቸው A እና B ከሆኑ then triangle A isosceles ከሆነ triangle B isosceles ነው ማለት ነው የሚሆነው ይሄ እንትናችሁም ላይ የምታውቁት ነገር ነው so ይሄ እንደዚህ ማቴማቲክስ ላይ የተመሰረተ ከሆነ አንደኛው የዲደክቲቭ አርጊመንት ፎርም ነው ሌላው ደግሞ an argument from definition is an argument in which the conclusion is claimed to be depend merely upon the definition of some words or phrase used in the premise or conclusion ማለት ነው ይሄ ደግሞ ዴፊኒሽን ላይ የተመሰረተ ዴፊኒሽን ምንለው ነገር ያው by default በኮንቬንሽን የሚሰጡ ናቸው ለነገሮች የምንሰጠው ትርጉም by default በኮንቬንሽን ነው ግን ሁሉም ቦታ ተመሳሳይነት ነገር አብሶሉት የሆነ ፋክቹዋል የሆነ ባህሪ ስለሆነ ያላቸው ዴፊኒሽን ላይ የተመሰረተ አርጊመንት ከሆነ that's deductive ነው ማለት ነው ለምሳሌ cholesterol is endogenous within humans therefore it is manufactured inside the human body አሁን endogenous የምትለዋን ዝም ብላችሁ አስቡ endogenous ማለት ምን ማለት ነው ውስጣዊ በዚህ ኮንቴክስት በሰው ሰውነት ውስጥ የሚመረት አይነት ሰውነት የሚሰራ ነገር ነው endogenous የምንለው so cholesterol የሰው ሰውነት ውስጥ የሚሰራ ከሆነ በቃ ከዴፊኒሽኑ ጋር ኮሄር ያደርጋል ማለት ነው so that's an argument from definition ነው ሌላው
ሲሎጂዝም ነው ሶስተኛው የዲደክቲቭ ፎርም ዲደክቲቭ አርጊመንት ፎርም ሲሎጂዝም ነው። ሲሎጂዝም in general is an argument consisting of exactly two premises and a conclusion ማለት ነው። ሲሎጂዝም የምንለው ደግሞ ሁለት ፕሬሚስ ያለውና አንድ ኮንክሉዥን ያለው ሁሌ ማለት ነው። እሱ የሲሎጂዝም ይባላል። ሲሎጂዝም የሚባለው የአርጊመንት ፎርም ነው። በሱ ስር አንድ ሶስት ሰብስ ሴክሽኖች አሉት። ምንድነው? ካቴጎሪካል ሲሎጂዝም አለ፣ ሃይፖቴቲካል እና ዲስጀክቲቭ ሲሎጂዝሞች አሉ ማለት ነው። እነሱን ስናይ ካቴጎሪካል ሲሎጂዝም የምንለው ሲሎጂዝም in which each statement begins with one of the words all no እቺ ሰብ የምትለዋን ኢግኖር አድርጓት ብትችሉ በስተፍ የገባች ነች። ኦል ኖ እነዚህ አብሶሉት የሆኑ ወርዶችን ተጠቅመን የምንሰራው ሲሎጂዝም ካቴጎሪካል ሲሎጂዝም ይባላል ማለት ነው። አብሶሉት መሆናቸው ብቻ ሳይሆን እንደምታዩት እነዚህ ኦል እና ኖ የሚባሉት ቃላቶች የሆነ ነገር ካቴጎሪዎች ለመክተት የምንጠቀምባቸው። ለምሳሌ ኤግዛምፕሉን ስናይ all humans are mammals, all mammals are animals, therefore all humans are animals የሚለው አሁን እነዚህ ስናይ all humans አንድ ካቴጎሪ ውስጥ ገቡ ማማል የሚለው ካቴጎሪ ውስጥ። all mammals are animals, all mammal ደግሞ እንደገና ሌላ አኒማል የሚለው ካቴጎሪ ውስጥ ገባ። therefore all humans are animals አሁን በቀላሉ ካቴጎሪካል ሲሎጂዝም እንደሆነ መለየት እንችላለን ማለት ነው። ሌላው ሃይፖቴቲካል ሲሎጂዝም ነው። ሲሎጂዝም having a conditional statement for one or both of its premises ይሄ ደግሞ በኮንዲሽናል ስቴትመንት በኢፍ እና ሜን ክሎዝ የሚሰራው ስቴትመንት የሚሰራ አርጊመንት አትሊስት አንዱ ፕሬሚሱ በዛ የሚሰራ ከሆነ ሃይፖቴቲካል ሲሎጂዝም እንለዋለን ማለት ነው። ኤግዛምፕል if Alexander the Great died from thyroid fever then he became infected in India. Alexander the Great did die from typhoid fever therefore he became infected in India ማለት ነው። ይሄ አሁን ኢፍ ነው፣ በኢፍ ላይ ተመስርተን ነው ወይም በኮንዲሽናል ሴንቴንስ ላይ ተመስርተን የሰራ ነው፣ ግን ዲደክቲቭ ፎርም ነው የሚኖረው ማለት ነው። ዳስ ሃይፖቴቲካል ሲሎጂዝም ነው። ሌላው ዲስጀክቲቭ ነው ሶስተኛው። ዲስጀክቲቭ ሲሎጂዝም is syllogism having a disjunctive statement ይሄ በኢዘር ኦር የሚሰራ አይነት ስቴትመንት ላይ ተመስርቶ የሚዋቀር አርጊመንት ከሆነ ዳስ ዲስጀክቲቭ ሲሎጂዝም ነው ማለት ነው። ኤግዛምፕሉን ስናይ either classical culture originated in Greece or is originated in Egypt. Classical culture did not originate in Egypt, you see. So therefore classical culture originated in Greece ማለት ነው። so classical culture የምንለው either ከግሪክ እና ከኢጂፕት ከሁለት አንዱ ቦታ ነው የመጣው። so ኢጂፕት ውስጥ ካልሆነ ግዴታ የሚሆነው ግሪስ ነው ማለት ነው፣ ወይም ግሪክ ውስጥ ነው ማለት ነው። so ይሄ አንዱ የሲሎጂዝም ፎርም ነው ማለት ነው። ሌላው ኢንደክቲቭ አርጊመንት ፎርም ነው። የዲደክቲቭን እዛ ላይ እንጨርስና ኢንደክቲቭን ስናይ inductive arguments are said that the content of the conclusion is in some way intended to go beyond the content of the premises. ቅድም እንዳልኩት ከፕሪሚሶቹ ትንሽ አለፍ ብሎ አስዩም የሚያደርግ አሰርት የሚያደርግ የአርጊመንት አይነት ነው። so the premise of such an argument typically deal with some subject that's relatively familiar in the conclusion, then moves beyond this to a subject that's less familiar or that little is known about. more የሚታወቁ ነገሮች ጀነራል የሆኑ ነገሮችን ተጠቅመን ነገር ግን የማይታወቅ ትንሽ አለፍ ያለ ብዙ ሰው የማያውቀው ወይም ማናውቀውን ነገር አስዩም የምናደርግበት አሰርት የምናደርግበት አይነት ነው ማለት ነው። አንደኛው የኢንደክቲቭ አርጊመንት ፎርም ፕሪዲክሽን ይባላል። ይሄ ምንድነው? is an argument that proceeds from our knowledge of the past to claim about the future. ይሄ በፊት የምናውቀው ነገር ላይ ተመስርተን ኦሬዲ የምናውቃቸው ነገሮች ላይ ተመስርተን ሪሌቲቭሊ ወደ ፊት ላለው ጊዜ የሆነ ነገር ስንተነብይ እንደማለት ነው። የሆነ ነገር እንደሚፈጠር ስንገምት ማለት ነው። ፕሪዲክሽን ይሆናል ማለት ነው። which is ሁሌ ትሩ ላይሆን ይችላል። የትኛው ፕሪዲክሽን ፕሮባቢሊስቲክ ነው እና ሁሌም ትሩ ላይሆን ይችላል። so አንዱ የኢንደክቲቭ አርጊመንት ፎርም ነው። nearly everyone realized that the future cannot be known with certainty አሁን እንዳልኩት ማለት ነው። thus whenever an argument makes a prediction about the future, one is usually justified in considering the argument inductive ማለት ነው። so የትኛውም ሰው ፕሪዲክሽን ላይ ተመስርቶ ከሆነ አርጊመንቱን ፎርም ያደረገው that's inductive እንደሆነ እናውቃለን ማለት ነው። ኤግዛምፕል ስናይ the rainfall in Seattle has been more than 15 inches every year for the past 30 years. Therefore the rainfall next year will probably be more than 15 inches. ባለፈው 15 ዓመት በየአመቱ 15 ኢንች በላይ ከሆነ የነበረው የሬንፎል መጠን በዚህ ዓመትም ሴም ነው የሚሆነው ብሎ ፕሪዲክት ሊያደርግ ይችላል የሆነ ሰው which is
በጣም ፕሮባቢሊስቲክ ነው የመሆን እድል አለው ግን 100% ሹር ስላልሆነ ኢንደክቲቭ እና ፕሪዲክሽን ነው ማለት ነው። ሌላው አን አርጊመንት ፍሮም አናሎጂ ነው። ሌላ ፎርም አናሎጂ ላይ ተመስርተን የምንሰራው ቅድም ኤግዛምፕሎቹ ላይ አይተናል። is an argument that depends on the existence of an analogy or similarity between two things or states of affairs. you see በሁለት ነገሮች መካከል የሚኖርን ተመሳሳይነት ተጠቅመን የምንሰራው ፎርም የምናደርገው አርጊመንት argument from analogy ነው ማለት ነው። Because of the existence of this analogy, a certain condition that affects the better known things or situation is concluded to affect the similar lesser known things or situation. በጣም የሚታወቅ አይነት ሁሉም ሰው የሚያውቀው ቅድም እንዳልኩ ፕሪዲክሽን ላይ እንዳለው ኢንደክቲቭ ፎርም ላይ እንዳለው የሚታወቁትን ነገሮች ተመሳሳይነት ተጠቅመን የማይታወቀውን ነገር ተመሳሳይነት ደግሞ ለማስረዳት አሰርት ለማድረግ የምንሞክር ከሆነ ዳስ አናሎጂ የሆነ an argument from analogy ነው ማለት ነው። ኤግዛምፕል ስናይ the encyclopedia Britannica has an article on symbiosis. So the encyclopedia America, like the Britannica, is an excellent reference work. Therefore, the American probably also has an article on symbiosis. See? ተመሳሳይ ፕላትፎርሞች ናቸው። አናሎጂውን ስናይ ተመሳሳይ የሆኑ ፕላትፎርሞች ናቸው ኢንሳይክሎፒዲያ ብሪታኒካ እና ኢንሳይክሎፒዲያ አሜሪካና። ተመሳሳይ የሆኑ ፕላትፎርሞች ከሆኑ አንዱ ሲምባዮሲስ ላይ አርቲክል ካለው ያኛውም ሊኖረው ይችላል። ዲስ ሲሎጂዝም ነው ማለት ነው። ጥሩ ምሳሌ ነው። ሌላው ፎርም የኢንደክቲቭ አርጊመንት ፎርም ጀነራላይዜሽን የምንለው ነው። ኢንደክቲቭ ጀነራላይዜሽን የምንለው ማለት ነው is an argument that proceeds from the knowledge of a selected sample to some claim about the whole group. Because the members of the sample have a certain characteristics, it's argued that all members of the group have the same characteristics. ይሄ ደግሞ የተወሰነ ሳምፕል ወስደን የዛን ሳምፕል ካራክተሪስቲክስ ካጠናን ካየን በኋላ ጀነራላይዝ ማድረግ ነው። ሳምፕሉን የወሰድንበትን ፖፑሌሽን ሙሉ ሜምበር ካራክተራይዝ ማድረግ ማለት ነው። ይሄ ኢንደክቲቭ ጀነራላይዜሽን ይባላል ማለት ነው። ሌላው an argument from authority ነው is an argument that concludes something is true because of a presumed expert witness has said that it is. ይሄ ደግሞ የተሻለ እውቀት አላቸው ኤክስፐርት አላቸው በሙያው ሰፋ ያለ ልምድ አላቸው ብለን የምናስባቸውን ሰዎች ከነሱ ፋክቶችን ወስደን ከነሱ ፕሬሚሶችን ወስደን የሆነ ነገር አርጊመንት ፎርም ስናደርግ ያ አርጊመንት ፍሮም አውቶሪቲ ይባላል ማለት ነው። ምክንያቱም ይሄ ኢንደክቲቭ የሆነበት ምክንያት እነዚህ ኤክስፐርቶች ሁሌም ልክ ላይሆኑ ይችላሉ። ምክንያቱም ፕሮባቢሊስቲክ ነው ሁልጊዜም ነገሮች ይቀየራሉ። ቲዮሪዎች አሰምፕሽኖች በየጊዜው ይቀየራሉ። ፍሮም አውቶሪቲ ቢሆንም ፕሮባቢሊስቲክ ነው ማለት ነው። ፎር ኤግዛምፕሉን ስናይ world renowned physicist Stephen Hawking says that the condition of the universe at the instant of the Big Bang was more highly ordered than it is today. In view of Hawking's stature in the scientific community, we should conclude that this description of the universe is correct. አሁን ይሄን አርጊመንት ብላችሁ ስታዩት የሆነ ፊዚሲስት በጣም ታዋቂ የሆነ ፊዚሲስት ፎርዋርድ ያደረገው አሰምፕሽን ነው ወይም ኦፒኒየን ነው እና ጀስት ሰውየው የታወቀ ስለሆነ በዛ ፊልድ እንደ አውቶሪቴቲቭ የሆነ ቦታ ስላለው አርጊመንታችንን ፎርም ለማድረግ ተጠቅመንበታል ማለት ነው። እና እዚህ ጋር እንደምታዩት in the view of Hawking's stature የምትለውን ስትመለከቱ እሱ ባለው ተሰሚነት እሱ ባለው በዛ ኮሚኒቲ ውስጥ ባለው ተሰሚነት ላይ ተመስርተን ነው ማለት ነው አርጊመንታችንን ፎርም ያደረግነው። that's an argument from authority ነው ማለት ነው። ሌላው an argument based on science ነው. It's an argument that proceeds from the knowledge of a science to claim about the things or situation that the science symbolizes. ነገሮች በቀላሉ ለመረዳት ብዙ ጊዜ ለነገሮች ለእያንዳንዱ ነገር ወይም ለአብዛኛው ነገር ሳይን እንሰጣለን አይደል? በሆነ ነገሮች እንወክላለን በሳይን በምልክት እንወክላለን። እነሱ ተረድተን አርጊመንት ፎርም ስናደርግ that's based on an argument based on science ነው። Examples tonight, the plaque on the Leaning Tower of Pisa says that Galileo performed experiments there with falling objects. It must be the case that Galileo did indeed perform those experiments there. እዚህ ፒሳ የሚባለው የምታውቁት ከሆነ ዘንበል የሚለው ክቡ ህንፃ ላይ ምን የሚል ምልክት አለ? ምን ይላል? Galileo performed experiments there with falling objects.
የሆኑ ነገሮችን ከዛ ላይ በመጣል ነው ጋሊሌዮ ኤክስፐሪመንቱን ሲሰራ የነበረው የሚል ምልክት አለ እዛ ግድግዳ ላይ። ሶ ያ ሳይን ስላለ በቃ እውነት ነው ብለን ተቀብለን አምነን አን አርጊመንት በዛ ላይ ቤዝድ የሚሆን ከሆነ ዳስ ቤዝድ ኦን ሳይን ነው ማለት ነው። ሌላው ደግሞ ኮዛል ኢንፈረንስ የምንለው አይነት አርጊመንት አለ ወይም ፎርም ኦፍ አርጊመንት አለ። የኢንደክቲቭ ፎርም ኦፍ አርጊመንት ነው። is an argument that proceeds from knowledge of a cause to claim about an effect or conversely from a knowledge and effect to a claim about a cause ማለት ነው። ይሄ ደግሞ በምክንያትና ውጤት ላይ ተመስርተን ወይም በመንስኤና ውጤት ላይ ተመስርተን የምንሰራው አርጊመንት አይነት ነው ማለት ነው። ሶ የሆነ ምክንያት ካለን ለምሳሌ if there is a cloud የሆነ ደመና ካየን there will be rain ብለን ፕሪዲክት የምናደርግ ከሆነ ወይም እንትን የምናደርግ ከሆነ አርጊው የምናደርግ ከሆነ ዴዝ ኮዝ እና ኢፌክት አይነት እንትን ነው ማለት ነው። ሶ ሌላው የዛሬው ኮንቴንታችን ኢቫሉዌቲንግ አርጊመንት ነው። አሁን የአርጊመንት አይነቶችን በደንብ ዲፕሊ አይተናል። አሁን ደግሞ እነዚህን ሁለቱን የአርጊመንት ታይፖች እንዴት ነው ኢቫሉዌት የምናደርገው የሚለውን እናያለን። ቫሊዲቲያቸውን፣ ትሩዝ፣ ሳውንድነስ፣ ስትሬንግዝ፣ ኮጀንሲ በእነዚህ መስፈርቶች ክራይቴሪያዎች evaluate እናደርጋለን ማለት ነው። So this section introduces the central ideas and terminology required to evaluate arguments ማለት ነው። We have seen that every argument makes two basic claims, factual claims and inferential claims. ቅድም እንዳልኩት እያንዳንዱ አርጊመንት ፋክቹዋል ክሌም እና ኢንፈረንሻል ክሌም ይኖረዋል። ፋክቹዋል ክሌም እና ኢንፈረንሻል ክሌም እንደሆነ ኦልሬዲ አይተናል። ሰው አልደግመውም። what's a claim? To propose that something is true or false. ክሌም የምንለው ደግሞ አንድ ነገር እውነት ወይም ውሸት ነው ብለን አሰርት ስናደርግ ማለት ነው። ሶ ኢንፈረንሻል ክሌም እና ፋክቹዋል ክሌም እሺ እነሱን እናያለን። ኢንፈረንሻል ክሌም the claim that whether the premise really supports the conclusion የሚለው ነው። ኢንፈረንሻል ክሌም just reasonably ፕሬሚሶቹ ኮንክሉዥኑን ሰፖርት ያደርጉልናል የሚለውን ብቻ ነው የምናየው። ፋክቹዋል ክሌም ላይ ስንመጣ ግን the claim that the premises present genuine evidence or are true in a real world situation ጄኒውን የሆኑ ኤቪደንስ መሆን አለባቸው። ጀስት ሪዝነብል ብቻ ሳይሆን ጄኒውን መሆን አለባቸው፣ ትሩ መሆን አለባቸው ማለት ነው ክሌሞቹ። ይሄ ነው ልዩነታቸው። So to determine whether an argument is good or bad, we have to evaluate both the inferential claim and the factual claim. So አንድን አርጊመንት ጥሩ ነው ወይም መጥፎ ነው ብለን ለመወሰን ሁለቱንም ፋክቹዋል እና ኢንፈረንሻል ክሌሞች አሁን ማየት አለብን ማለት ነው። So in this section we will evaluate both deductive and inductive arguments ማለት ነው። የመጀመሪያው ኢቫሉዌቲንግ ዲደክቲቭ አርጊመንትስ ነው። ቫሊዲቲ እና ሳውንድነሳቸውን ዲደክቲቭ አርጊመንት ቫሊዲቲ እና ሳውንድነሱ ነው የሚታየው ምንድን ነው የሚለው እናያለን። ቫሊዲቲ to determine whether a deductive argument is good or bad, we have to assess both the inferential claim and factual claim. So validity ስናይ validity is basically measures the inferential claim of a deductive argument. አሁን inferential እና factual claim በደንብ አይተናል። so validity ማለት የዛ አርጊመንት ኢንፈረንሻል ክሌሙ ጥሩ ነው አይደለም፣ ልክ ነው አይደለም የሚለውን ማየት ማለት ነው ቫሊዲቲ ማለት ባጭሩ። so if the inferential claim is good, the argument will be valid, and in reverse ደግሞ if the inferential claim is bad, the argument will be invalid ማለት ነው። ኢንፈረንሻል ክሌሙ የዛ ዲደክቲቭ አርጊመንት ኢንፈረንሻል ክሌሙ ጥሩ ከሆነ አርጊመንቱ ቫሊድ ይሆንልናል፣ ካልሆነ ደግሞ ኢንቫሊድ ይሆናል ማለት ነው። so valid means the conclusion is reasonable, invalid means the conclusion is unreasonable በሌላ ቋንቋ ማለት ነው። so valid deductive argument ምንድን ነው? is an argument in which it is impossible for the conclusion to be false given that the premises are true. In these arguments the conclusions follow with a strict necessity from the premise ማለት ነው። ይሄ ጀነራሊ የዲደክቲቭ አርጊመንት ፎርም ነው እና ቫሊድ ከሆነ ማለት ነው ስትሪክትሊ ፎሎ ማድረግ አለበት ማለት ነው የዲደክቲቭ አርጊመንት። ሶ in other ways invalid ደግሞ የዚህ ሪቨርስ ነው ማለት ነው። ሶ ኤግዛምፕል ስናይ አሁን ለምሳሌ monkeys like banana ይላል። Lucy is a monkey, thus Lucy likes banana። ይሄ ስትሪክትሊ ነው ፎሎ የሚያደርገው ቫሊድ ነው ማለት ነው። ሁለተኛውን ደግሞ ኤግዛምፕል ስናይ all organisms are made of cells, humans are organisms, therefore humans are made of cells። ይሄም thus at the same way ስትሪክትሊ ፎሎ ያደርጋል ቫሊድ ነው ማለት ነው። ከዛ ስንቀጥል እንደገና ሌላ ኤግዛምፕል ነው all soft drinks are beverage, Coca-Cola is a soft drink, thus Coca-Cola is a beverage። ይሄም the same time ማለት ነው። all banks are financial institutions, okay, ወጋገን is a bank, thus ወጋገን is a financial institution። ይሄም the same way all banks are financial institutions። ይሄን ደግሞ እንመልከት
Awash Insurance is a financial institution. Thus Awash Insurance is a bank. ይሄ ኢንቫሊድ ነው ማለት ነው። ምክንያቱም ባንኮች በእርግጥ ፋይናንሻል ኢንስቲትዩሽን ናቸው። ነገር ግን ከባንክ ውጪም ሌሎች ፋይናንሻል ኢንስቲትዩሽኖች ስለሚኖሩ እዚህ ጋር አሁን አዋሽ ኢንሹራንስ ፋይናንሻል ኢንስቲትዩሽን ስለሆነ ብቻ ነሰሰርሊ ባንክ ነው ማለት አይደለም። ሶ ዲስ ዌይ አሁን ይሄ ኢንቫሊድ የሆነ ዲደክቲቭ አርጊውመንት ነው ማለት ነው። በዚህ መንገድ ነው የምንለየው። ሌላው ሳውንድነስ ነው። ሳውንድነስ ደግሞ ከዛ በተጨማሪ ከኢንፈረንሻል ክሌሙ ጥሩነት በተጨማሪ ፋክቹዋል ክሌሙን እንደምናያለን ማለት ነው። እሺ ሳውንድነስ ሜጀርስ the factual claims of a deductive argument። ይሄ ፋክቹዋል ክሌሙን ማለት ነው የሚለካል። if all the premises of a deductive argument are true, the argument will be sound. But if one of the premises are false, the argument will be unsound ማለት ነው። ሶ ፕሬሚሶቹ በአጠቃላይ ፋክቹዋል ክሌማቸው ትሩ መሆን አለበት ማለት ነው። አንድ አርጊመንት ሳውንድ ነው ለማለት። ሶ ከፕሬሚሶቹ አንዱ ፎልስ ከሆነ that's unsound argument ነው ማለት ነው። ሶ ኢንደክቲቭ አርጊመንት ሌላው ደግሞ ኢንደክቲቭ አርጊመንትን ነው የምናየው። እነሱ ደግሞ ስትሬንግዝ እና ኮጀንሲ በሚባል ክራይቴሪያ ነው የሚለኩት ማለት ነው። ሶ ስትሬንግዝ ሜዥርስ the inferential claim of ይሄም በተመሳሳይ መንገድ ዲደክቲቭ ላይ እንዳየነው ስትሬንግዝ የምንለው ኢንፈረንሻል ክሌሙን ነው የሚለካልን ማለት ነው። ሶ ኢንፈረንሻል ክሌሙ ሪዝነብል ከሆነ አርጊመንቱ ስትሮንግ ይሆናል። ሌላው ደግሞ ኮንክሉዥኑ ወይም ፕሬሚሶቹም አንሪዝነብል ከሆነ ዊክ ይሆናል ማለት ነው። ሶ ስትሮንግ ኢንደክቲቭ አርጊመንት እና ዊክ ኢንደክቲቭ አርጊመንት በዚህ መንገድ ነው የሚለዩት ማለት ነው። ኤግዛምፕል ስናይ all dinosaurs bone discovered to this day have been at least 50 million years old. Therefore, probably the next dinosaur bone to be found will be at least 50 million years old. ከዚህ በፊት የነበረውን ነገር አሁን ይሄ ቤዝድ ኦን ቅድም እናየናቸው የኢንደክቲቭ አርጊመንት ፎርሞች ይሄኛው ፕሪዲክሽን ላይ የተመሰረተ ነው። በፊት በምናውቀው ነገር ላይ ተመስርተን የሆነ ነገር ኮንክሉድ ስናደርግ ማለት ነው። እና ስናየው ስትሮንግ የሆነ አርጊመንት ነው ይሄ። ምክንያቱም ከዚህ በፊት የነበረው ነገር አጠቃላይ ከዚህ በፊት የነበሩት ዳይኖሰር ቦኖች እንዳለ 50 ሚሊዮን ይርስ ኦልድ ከሆኑ ቀጣዩ የመሆን እድሉ በጣም ፕሮባቢሊቲው ከፍ ያለ ነው ማለት ነው። ዲስ ሶ ስትሮንግ የሆነ አርጊመንት ነው፣ ሪዝነብል የሆነ ነው ኢንፈረንሻል ክሌም ማለት ነው። ሌላው all meteorites found to this day have contained sugar, therefore probably the next meteorite to be found will contain sugar. ይሄም the same ነው ከላይ ካለው ጋር። ሌላው ከስትሪንግዝ ቀጥሎ ኮጀንሲ ነው የምናየው። ይሄ ደግሞ ልክ ዲደክቲቭ አርጊመንት ላይ ሳውንድነስ እና ፋክቹዋል ክሌም እንደምናየው ሁሉ እዚህ ጋርም ፋክቹዋል ክሌም ነው ማለት ነው የምናየው። ኢንደክቲቭ ቢሆንም ፋክቹዋል ክሌሙ ይታያል ማለት ነው። ሶ ኮጀንሲ ሜጀርስ the factual claim of an inductive argument ማለት ነው። ሶ ፋክቹዋል ክሌሙ ሙሉ ለሙሉ ሁሉም ጥሩ ፕሮባቢሊቲ ከሆነ ትሩ ከሆኑ አርጊመንት ኢዝ ኮጀንት፣ ግን ፕሬሚሶቹ አትሊስት አንዱ ፎልስ ከሆነ ግን አንኮጀንት ነው ማለት ነው። ሶ በዚህ መንገድ ነው ኢቫሉዌት የምናደርገው። የመጨረሻ ሰመሪውን ስናይ አርጊመንት ለሁለት ይከፈላል ብለናል። ሁለት ታይፕ አለው፣ ዲደክቲቭ እና ኢንደክቲቭ አለ። ዲደክቲቭ ቫሊድ እና ኢንቫሊድ ብለን ኢቫሉዌት እናደርገዋለን። እንደገና ደግሞ ቫሊድ ሆኖ ካገኘ ነው ሳውንድ እና አንሳውንድ የሚለውንም ቼክ እናደርጋለን። ኢንቫሊድ ከሆነ ግን ወዲያው አንሳውንድ ነው የምንለው ማለት ነው። ምክንያቱም ሳውንድ የምንለው ኢንፈረንሻል ክሌም ፕላስ ኦል ትሩ ፕሬሚሲስ ወይም ጉድ ኢንፈረንሻል ክሌም ፕላስ ኦል ትሩ ፕሬሚሲስ ማለት ነው ሳውንድ የሆነ አርጊመንት ማለት ሶ ቫሊዲቲ ፕላስ ኦል ትሩ ፕሬሚሲስ ነው ማለት ነው ሳውንድ። ሶ ኢንፈረንሻል ክሌሙ ላይ ከሆነ የተበላሸው የአርጊመንት ኢንቫሊድ ነው ማለት ነው ቀጥታ እና አንሳውንድ ይሆናል ማለት ነው። ሌላው ኢንደክቲቭ ላይ ደግሞ ስናይ አርጊመንቱ ኢንደክቲቭ ከሆነ ስትሮንግ እና ዊክ ኢንፈረንሻል ክሌሙን በማየት ፕሮባቢሊቲውን በማየት በጣም ከፍ ያለ ፕሮባቢሊቲ ካለው ስትሮንግ እንላለን፣ ካልሆነ ዊክ እንላለን ማለት ነው። ዊክ ከሆነ at the same time አንኮጀንት ነው የሚሆነው ማለት ነው። ነገር ግን ስትሮንግ ከሆነ ኮጀንት የመሆን እድል አለው። ኮጀንት እንዴት ነው የሚሆነው? ኢንፈረንሻል ክሌም ፋክቹዋል ክሌሙ ሁሉም ትሩ ከሆነ ፕሬሚሶቹ ሙሉ ለሙሉ ትሩ ከሆኑ ኮጀንት ነው። ነገር ግን አትሊስት ዋን ፎልስ ፕሬሚስ ካለው that's አንኮጀንት ነው ማለት ነው። ሶ ቻፕተር 2 የሎጂክ ኤንድ ክሪቲካል ቲንኪንግ ቻፕተር 2 ይሄን ይመስላል። ጥሩ ቆይታ እንደነበረን ተስፋ አደርጋለሁ።
ሌሎች ቪዲዮዎችንም እንድትመለከቱ በዚሁ ጋብዛችኋለሁ። በሌሎች ሳብጀክቶች ወይም ሌሎች ኮርሶች ላይ የሰራኋቸውን ቪዲዮዎች እንድትመለከቱ እንግሊሽ፣ ኮሚኒኬቲቭ እንግሊሽ ስኪልስ፣ ጀነራል ሳይኮሎጂ እና ሌሎችም ላይ የሰራኋቸውን ቪዲዮዎች እንድትመለከቱ ጋብዛችኋለሁ። የሚጠቅም ሆኖ ካገኛችሁት ደግሞ ቻናሌን ሰብስክራይብ እንድታደርጉ፣ ለጓደኞቻችሁም ይጠቅማል ብላችሁ ለምታስባቸው ጓደኞቻችሁ ሼር እንድታደርጉ በዚሁ ጠይቃችኋለሁ። ስለነበረን ቆይታ በጣም አመሰግናለሁ። ሰላም።